ሰላም ጤና ይስጥልኝ ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች እንደምን አላችሁ? ሰላም በእናንተ ላይ ይሁን። መልካም እንግዲህ ዛሬም እንደተለመደው አብስትራክት እንዴት ነው መጻፍ የምንችለው የሚለውን ላሳያችሁ ወደ እናንተ ይዤ መጥቻለሁኝ ማለት ነው። ከዚህ በፊት በተለያዩ ቪዲዮዎች ስፔስስ ስታታ እንደዚሁም ደግሞ የሪዛልት ውጤቶችን እንዴት ኢንተርፕሬት እናደርጋለን የሚለውን ለእናንተ ሳሳያችሁ ቆይቻለሁኝ። ዛሬም አብስትራክት እንዴት መጻፍ እንችላለን የአብስትራክት ኮንተንቶቹ ምንድናቸው እንደዚሁም ደግሞ አብስትራክት ስንጽፍ ምን ነገሮችን ኮንሲደር ማድረግ አለብን የሚለውን ላሳያችሁ መጥቻለሁኝ ማለት ነው። ሶ ቻናሉን ላይክ ሼር እና ሰብስክራይብ ያደረጋችሁ ከኔ ጋር ቆዩ። እንደዚሁም ደግሞ ስታታ አርኤስፒኤስኤስ ጋር ተያይዞ አስፈላጊ እንዳሳያችሁ የምትፈልጓቸው እንድናግዛችሁ የምትፈልጓቸው ነገሮች ካሉ አድራሻችንን ተጠቅማችሁ ኮሙኒኬት ልታደርጉን ትችላላችሁ ማለት ነው። ወይ በዚህ ኢሜል አድሬስ ወይም ደግሞ በዚህ ስልክ ቁጥር ልታገኙ ትችላላችሁ። ቻናሉን ላይክ ሼር ሰብስክራይብ ማድረግ አትዘንጉ። የመጀመሪያው ምንድነው አብስትራክት ማለት ራሱ ኮንሴፕቱ ምንድነው ነው። በጣም ብዙ ሰዎች አብስትራክት የሚለውን ኮንሴፕት ሚስ አንደርስታንዲንግ አላቸው። ከፊሎቹ ከኢንትሮዳክሽን ጋር ያመሳስሉታል፣ ከፊሎቹ ደግሞ ዝም ብሎ ሰምራይዝ ከማድረግ ጋር ያመሳስሉታል። አብስትራክት ከዛም ለየት ያለ ነገር አለው። በተለይ ሳይንቲፊክ ፔፐር ስትጽፉ ስኮላሮች ሙሉ ፔፐራችሁን ለማንበብ ጊዜ የሌላቸው ሰዎች የሚያደርጉት ምንድነው አብስትራክታችሁን አይተው ሪሰርቻችሁ ኦብጀክቲቭ ፋይንዲንጉ ሪኮመንዴሽኑና ዘዴው ወይም ደግሞ ሜተዱ ምንድነው የሚለው ነገር አንደርስታንድ እንዳደርጉ የሚያስችላቸው መሆን መቻል አለበት ማለት ነው። አብስትራክት የምንለው ነገር ያን የማያደርግ ከሆነ አብስትራክት ደካማ ነው ማለት ነው። ሲምፕል ኢንትሮዳክሽን አይደለም አብስትራክት ወይም ደግሞ ሲምፕል ሰመሪ አይደለም። አረቦች ምን ይላሉ? ኸይሩል ከላሚ ማቀለ ወደል ይላሉ። ከንግግር ሁሉ በላጭ ማለት ከጽሁፍም ሊሆን ይችላል ከየትኛውም ነገር በላጭ ማለት አጥር ብሎ ምን የሚያደርግ ነው ፖይንቱን ቱ ዘ ፖይንት መናገር የሚችል ማመልከት የሚችል ማለት ነው። አብስትራክትም ልክ እንደዛ ነው። ለዛ ነው አብስትራክትም ምንድነው የምንለው ሾርት ኤንድ ፕሪሳይዝ እንለዋለን። በጣም አጭር በጣም ግልጽ የሆነ ብዙ ነገሮችን አጭቆ የሚይዝ ምን ይባላል አብስትራክት ይባላል ማለት ነው። አብስትራክት የምንለው እሱ ነው እንጂ አብስትራክት ዝም ብሎ ሰምራይዝ ማድረግ ወይም ደግሞ ኢንትሮዳክሽን አይደለም ማለት ነው። ስለዚህ አብስትራክት ብዙ ጊዜ የምትጠየቁት አይታችሁ ከሆነ አብስትራክት ነው። ለምሳሌ ኮል ፎር ፔፐር ቢኖር አብስትራክት ነው የሚጠየቀው። እንደገና ደግሞ ፕሮፖዛል አቅርቡ ከተባለ ቅድሚያ እስኪ አብስትራክታችሁን ላኩልን ነው። ሶ አብስትራክታችሁ በጣም አትራክቲቭ በጣም እንትን ባለ መልኩ የተዋቀረ በጥሩ አገላለጽ የተዋቀረ መሆን አለበት ማለት ነው። ስለዚህ በዚህ ቪዲዮ አብስትራክት ኮንተንቶቹ ምንድናቸው እንደዚህም ደግሞ አብስትራክት ለመጻፍ ምን ቲፖች አሉን የሚለውን ላሳያችሁ መጥቻለሁ ማለት ነው። በጣም አጭር በሆነ ሁኔታ አብስትራክት ለመጻፍ ስቴፖቹ ምንድናቸው ነው። የመጀመሪያው አብስትራክት ስንጽፍ ስለ ታይትላችን ሜንሽን ማድረግ መቻል አለብን። በሆነ ሲስተም ቀለል ባለ አጠር ባለ ነገር ግን ጥልቅ በሆነ አገላለጽ ስለ ታይትሉ የሆነ ነገር በአንድ ሴንቴንስ ማውራት አለብን ማለት ነው። ስለዚህ ስንጀምር የምንጀምረው በምንድነው ማለት ነው በታይትል ነው የምንጀምረው ማለት ነው። ምን እናደርጋለን በታይትል እንጀምራለን ማለት ነው። ስለ ታይትላችን ስለ ቶፒካችን የሆነች ነገር ዲፋይን አድርገንም ቢሆን እናስቀምጣለን ማለት ነው። ከዛ ቀጥሎ we should state about the general objective of our studies or project ሊሆን ይችላል thesis ሊሆን ይችላል conference paper ሊሆን ይችላል። ሶ ጀነራል ኦብጀክቲቭ ምንድነው? እንደምታውቁት ሁለት አይነት ኦብጀክቲቭ አለ ጀነራል እና ስፔሲፊክ ኦብጀክቲቭ። አብስትራክት ላይ የምናወራው ጀነራል ኦብጀክቲቭ ምንድነው የሚለውን ነገር እናወራለን። ጀነራል ኦብጀክቲቭ ምንድነው የሚለውን ነገር ስቴት ስናደርግ at the same time ለኦዲየንሶቻችን ምን እንሰጣቸዋለን ማለት ነው ፕሮብለማችን ምንድነው የሚለውን ነገር እንዳውቁ ያደርጋቸዋል። ወይም ደግሞ what type of problem will be addressed by our studies ወይም ፕሮጀክት የሚለው ነገር እንዳውቁ ያደርጋቸዋል ማለት ነው። ምን አይነት ፕሮብለም ነው ልንፈታ የፈለግነው ኩዌሽን ሪሰርች ኩዌሽኖቻችንን ጀነራል አንደርስታንዲንግ እንዲኖር ያደርጋቸዋል ማለት ነው ስለ ኦብጀክቲቫችን ስናወራ። ስለዚህ ስለ ታይትሉ ካወራን በኋላ the main objective of the current study or problem is just እንደዛ ያልን ምን እናደርጋለን ስቴት ማድረግ አለብን ማለት ነው። ሶ ስለ ኦብጀክቲቭ ካወራን በኋላ ቀጥሎ የሚመጣው ምንድነው we should briefly explain about our methodologies የተጠቀምናቸው ሜተዶች ምንድናቸው ያን ፕሮብለም ለመፍታት ወይም ደግሞ
ያን ቀደም ብለን የጠቀስነውን ኦብጀክቲቭ አቺቭ ለማድረግ የተጠቀምናቸው ሜተዶች ምንድናቸው የሚለውን ማስቀመጥ መቻል አለብን ማለት ነው descriptive explanatory study design qualitative quantitative approach sample just sampling technique በጣም አጭር በጣም ግልጽ በሆነ መልኩ ቻፕተር 3 ላይ በ8 በ9 በ10 ገጽ ያስቀመጥነው ነገር በጣም አጭር በሆነ መልኩ to the point በሚያመለክት መልኩ ምን እናደርጋለን ማለት ነው ሜቶዶሎጂያችንን briefly explain እናደርጋለን ማለት ነው በዛው በተያያዘ ሁኔታ በነገራችን ላይ አብስትራክት ሲባል አንድ ፓራግራፍ ነው ሁለት ሶስት ፓራግራፍ የለም ስለዚህ አረፍተ ነገሮችን በትክክል የማስተካካት ጥበብ የማስተካካት አቅም ሊኖረን ይገባል ማለት ነው ዘን ስለ ሜቶዶሎጂ ካወራን በኋላ we should discuss about the results of our finding or study or projects ፕሮጀክታችን ወይም ደግሞ ስተራችን ላይ ቴስታችን ላይ ያገኘነው ፋይንዲንግ ምንድነው የሚለውን ሜን ፋይንዲንግ ነው በጣም ብዙ ስፔሲፊክ ፋይንዲንጎች ሊኖሩ ይችላሉ ግን ጀነራል ኦብጀክቲቫችን ጋር ማች የሚያደርግ ሜን ፋይንዲንግ ምንድነው የሚለውን ነገር ምን ማድረግ አለበት ማለት ነው ስቴት እናደርጋለን ማለት ነው አብስትራክት ላይ ምን ጊዜም የመጨረሻው ፓርት የሚሆነው ከዛ ምንድነው ሪኮመንድ የተደረገው ምንድነው ፋይንዲንጋችንን ካወራን በኋላ ሪሰርቹ ምን ሪኮመንድ አድርጓል ሜን ሪኮመንዴሽን የምንለው ፓርት አለ ስፔሲፊክ ሪኮመንዴሽኖች ይኖራሉ ነገር ግን ኦቨርኦል ከጀነራል ኦብጀክቲቫችን ጋርና ከሜን ፋይንዲንጋችን ጋራ ማች የሚያደርግ ሜን ሪኮመንዴሽናችን ምንድነው የሚለውን እናስቀምጣለን ከዛ መጨረሻ ላይ ኪወርድስ አስቀምጠን አብስትራክታችንን እንጨርሳለን ማለት ነው ስለዚህ አብስትራክት እነዚህ ነገሮች ያካተተ መሆን አለበት ስለ ታይትሉ ሜን ኦብጀክቲቭ ሜቶዶሎጂ ሪዛልት ሪኮመንድድ የተደረገው ነገር ስለዚህ አብስትራክት ለመጻፍ ቲፖቹ ምንድናቸው ነው ሌላው የመጀመሪያው የመመክራችሁ ነገር use active voice active voiceዎችን መጠቀም አለባችሁ ምን ጊዜ it was used ከማለት ይልቅ the research used እያላችሁ ስቴት ብታደርጉ more sound ያደርጋል more ሰዎችን አትራክት ያደርጋል ማለት ነው ሌላው follow your formatting style ብዙ ጊዜ አብስትራክት ላይ የምንከተለው APA style የሚባለው ነው APA style ከሆነ አብስትራክት ከሜን ቦዲ ኦፍ ዘ ሪሰርች ተነጥሎ ራሱን ችሎ ምን መምጣት መሆን አለበት ማለት ነው ራሱን ችሎ አንድ ፔጅ ላይ ይቀመጣል ማለት ነው አብስትራክት ብዙ ጊዜ APA style ስንጠቀም እንደዛ ነው በሮማን ነምበርስ ነው የምናስቀምጠው ሜን ፓርትስ ኦፍ ዘ ሪሰርች ከመጀመሩ በፊት ቻፕተር 1 ከመጀመሩ በፊት አብስትራክት ራሱን ችሎ የራሱ ፔጅ ላይ ይቀመጣል ማለት ነው ይሄ የAPA style አጻጻፍ ነው ሌላው ምን ጊዜ መዘንጋት የሌለባችሁ ነገር በተለይ ኮል ፎር ፔፐርስ ታስገቡና እንደዚህም ደግሞ ስኮላርሺፕ ስታመለክቱ አብስትራክት ከጠየቋችሁ ያ ኢንስቲትዩሽን የሚከተለው ፎርማት ለአብስትራክት ያወጣው ጋይድላይን ምንድነው የሚለውን ነገር ማወቅ በጣም ነጥብ እንድታስቆጥሩ ያደርጋቸዋል ምን ጊዜም ጋይድላይን በጣም ትልቁን ድርሻ ይይዛል የኢንስቲትዩሽኖች የድርጅቶች የትምህርት ቤቶች ፎርማት የትኛውም የምጽፉት ነገር ኢፌክቲቭ ነው የሚባለው ከዛ ፎርማት ፐርስፔክቲቭ ሲለካ ነው ከዛ ፎርማት ከዛ ጋይድላይን አንፃር ያለበት ስታተስ ነው ምን የሚያደርገው ኢፌክቲቭ የሚያደርገው ማለት ነው ስለዚህ ምን ጊዜም የምትልኩላቸው ድርጅቶች ምን አይነት ፎርማት አላቸው ለአብስትራክት ምን እንትኖች ቅድመ ሁኔታዎች እንድሟሉ ይጠይቃሉ የሚላውን ጀነራል አንደርስታንዲንግ ሊኖራችሁ ይገባል ማለት ነው ስለዚህ ይሄን ተከትላችሁ አብስትራክት መጻፍ ትችላላችሁ ቻናሉን ላይክ ሼር ሰብስክራይብ ያደርጋችሁ ሌሎች ከዚህ በፊት የለቀቋቸውን ወደፊት ልንለቃቸው የምንችላቸውንም ነገሮች እየተማማራችሁ ከኔ ጋር እንድትቀጥሉ ጋብዛችኋለሁ አርቲክል ሪቪው በተደጋጋሚ ጠይቃችሁኛል ክሪቲካል አርቲክል ሪቪው እንዴት እንሰራለን የሚል ቱቶሪያል ከዚህ በፊት ስለሰራውላችሁ እሱ ላይ በደንብ ማየት ትችላላችሁ ማለት ነው መልካም ጊዜ ይሁንላችሁ